በአንድ ላፕቶፕ መምራት መቻል ያው ልጅ መደረግ ሳለበት አደንቃለሁ። በጣም ወንድ ነህ ታቱ ዩቲዩብ ቲዛ ይህን ህዝብ መምራት ይቻል። በአካል ደግሞ ምን ሊፈጠር እንደሚችል ሳስበው አደንቃለሁ። ስለዚህ ጠንካራ ጎን ማነቅ እንዳለብኝ ላደንቅ ወድጃለሁ። እና ጀዋር ወንድ ነህ ግን ወንድ ይሆንከው ወንድ ስለጠፋ ሳይሆን ሴት ስለበዛ ነው። ሴት ስለበዛ ስለ በጾታ ምክንያት ሳይሆን አንተም ኃይልህ ያጣ ሰው ስለጠፋ ነው። አንተ ወንድ ትሆን ቻልከው፣ አንተ ጀግና ትባል ቻልከው፣ ይህ ጀግና ስለጠፋ ነው። በቃ ሞተሃል። በሚገባውም ትክክል ነው። ወንድንም እኛ ትናንትና እንኳን አበት የጀርባው ቆመን በድፍረት በሆን በደስታ የምንታገልለት ያድግ ዛሬ ተፈልፍሶ በመሀዲቱ የገቡ ምድረ ክስክስ በፈጠረው ውጥብሻ ዛሬ ተነቀል የማንም መፈንጫ እየሆን ያለው እና ወንዳተህ አንተ ወንድ በመሆን አደንቃለሁ። ሌላው ራስ የፈጠርከው ያሊት የፈጠርከው ራስ ህገ መንግስት መልስ ራሱ እየጣስክ ያለው እነዚህ ያሰርካቸው ሰዎች ትናንትና ህገ መንግስቱን ጥሰዋል ብለህ ነው? ዛሬ የፈታህበት ምክንያት ደግሞ ምንድን ነው? አላውቅም። ማንም ሰው ቢታሰር ደንታ አይደለም። ማንም ሰው ቢታሰር ቢፈታ ደንታ አይደለም። ይህ ዋና አላማ የዚች ሀገር ሰላም፣ የዚች ሀገር ህልውና፣ የዚች ሀገር የህዝቦች ደህንነት መጠበቅም ብቻ ነው። ቀሌ ተፈታ፣ ቀሌ ታሰረ፣ በማንም በመታሰር ደስተኛ አይደለም። የሚጠቀመው ነገር የለም። ማንም በመፈታቱ ደግሞ የሚጠቀመው ነገር እንዲያውም ወገን ሲፈጠር ግን አንድ ሰው አንተ ያድግ ይህ ሁላ መሳሪያ ይዘ፣ ይህ ሁላ ታንክ ይዘ፣ ይህ ሁላ ህዝብ ይዘ፣ ይህ ሁላ ሁሉ ነገር ይዘ እንዴት አንድ ተራ እዚህ ግባል ማይባል ወመኔ ገመድ አፍ የሆነ ተራ ሰው እንዴት አንተን ያርበተበታል? ይህ ነው ያድግ? ይህ ነው ያድግ? እኛ የምንሞጠው ይህ ነው እኛ አሳልፈ ለእናንተ የምንሰጠው? አንድ ሰው ትዕዛዝ ሀገር መዘጋጀት አለበት፣ ወገን መረመረ መታመስ አለበት፣ ህግ መጣፍ አለበት። ይሄ ነው ይሄ ኢህአዴግ ለኛ እያስተማርን ያለው? ይሄ ነው እኛ ለኢህአዴግ መስዋዕትነት የምንከፍለው? እንዴት አንድ ግለሰብ ከአሜሪካ ጋር ያላችሁ ግንኙነት ምንድን ነው? ወይ ደግሞ የእናንተ እጅ ካለበት ነገሩ ለምንድን የምታስገድሉኛል? ለምንድን እኛ የምታስጠቁሉ? ለምንድን ነው ከሌላ ህዝብ ጋር እኛ እንድንጣላና እንድንጠላ የምታደርጉት? ለምንድን ነው? ግልጹን ንገሩን፣ ግልጹን ግልጹን ንገሩን። በቃ ምንድን ነው ያድግ ውስጥ የገባው ምድር ቡቅቧካ ፈሪ ሽልታን በሙሉ ግልጽ። ይህን ነው ያድግ የመደገፈው? ይሄ ነው ያድግ እኮ ወንድ ነው። ያድግ እኮ ያስተማረን እኮ ወንድምን ነው። ያድግ እኮ ያስተማረን ስርዓት ነው። ያድግ እኮ መከባበር ነው። ያድግ እኮ ያስተማረን እኮ ህግ የበላይነት ነው። ሰላሳ አርባ ማይሞላ ተራዊ ወመኔ መንገድ ይዘጋል። በአንድ ማይረባ ገበራፍ ምንነቱ የማይታወቅ ሰው አገር ታመሳለች። ለምን ከቻክ መስራት አሰራድ ታታክ ውርድ የለም። በቃ ስጠን መሳሪያውን እኛ ስጠን። የምናነጥፈው እናነጥፈዋለን። እኛም ከመነጠፍ ካለብን እንነጠፋለን። ስርዓቱ መጠበቅ አለበት። ወይ መለስ፣ ወይ መለስ ጀግና ነበር። ጀግና ወንድ ወንድ ነበር። ስንቱን ነበር አንቀፎ የነበረው? ማንም አባቱ አፉን አይከፍትም ነበር። ሁሉም ስርዓት ባለው መልኩ ነበር ይሄድ የነበረው። ስርዓት መጮህ ያለበት ሰው ራሱ ስርዓት ባለው መልኩ ነበር ይጮህ የነበረው።
ይሄ ነው ያ ለዛ ላንተ ብለ ምን ሞተው ያድግ አሁን እኮ ይቀርቆ ሰፈር ጫለ ዶሮና ከርክና በሬ ታሰረ መስጠት ነው ማኛ ጋር ምን ይገ ጀርባ ይታየ ታሰረ በሬ ያለ ማን አፍታው በቃ እሱ ይቀራ ሌላ ምንም ይቀራ ነገር የለም በቃ ይሄ ነው ስለዚህ እኛም ሁላችንም አራፋችንን ማስከበር አለብን እኛም አራፋችንን ማስከበር አለብን ከዚህ በኋላ ማንንም ማንንም አትን ይከፍልብን አንፈልገው ማንንም ሲወጣ እንደ ያለችው ሁለት ቀን ሞትም ሶስት ቀን ሞትም አራት ቀን ሞትም አንድ ነው የምንሞተው እርግጠኛ ነኝ ቤት ውስጥ ቁጭ ብዬ ቻይ ከሚገደል መንገድ ላይ ተጋሪ በሞት አስር ሺህ ጊዜ መጣዋለሁ። ወይም የመለስ ወይም የመለስ ወይ ጆሃር ወይ ጆሃር እውነት ወንድ ነህ ወንድ ነህ ጆሃር ወንድ ነህ ብቻ ለተሸኒ ብለህ ሮሞ ወንድ ነህ አንተ ልንጮን ጋር ያአላ አባሁ ያርዳ ሶማሌ ወንድ ይሆንከው ግን ወንድ ስለሆን ካለም ጆሃር እውነት ደግም የደጋግም ይነግራለሁ ጆሃር አንተ ወንድ ይሆንከው ወንድ ስለሆን ካለም እዚህ ሁሉም ወንዱ ስለተቆላሸ ነው ለዲሞክራሲ ለሰላም ለፍትህ ለሀገር ወንድ ዘለማን ለነዚህ ለነዚህ ይባል ሁሉ ስለቷል ማረ ተርጎን ሲፈታ እኔ አልፈረመን አምላኬ ወይኔ ሀገሬ ወይኔ ሀገሬ ወይኔ ሀገሬ ብቻ ምንም አረጋችሁ ብቻዬ ምንም አላልኩ እንዴሽማ ወጣ ነበር ወኔ ይሄ ነው ሀገር ማለት ስለዚህ ነገር ማንኛውም በቃ ይሄ ያ ስንት ሺህ ህዝብ ህይወቱን አጥቶ ያ ህዝብ አጥንቱ ደም ግብዝ የመሰረተው የገነባው ዲሞክራሲና ህገ መንግስት ይሄ ነው መጨረሻው የማንም ቅርብ ገቢው አገር ማሰብ ግብት ምባ ወርድ ማአላ ባኩ ያብራህ ወል ፍትሰሪ ፍትስ ታራ ገረጥም አንድ ገዳይ ጥፋ ሺ ገዳይ ቁጭ ብሎ ቤት ውስጥ አንድ ገዳይ ጥፋ አሜሪካ ሄዶ ስም ብትን የሚያደርገው ጥፋ ብትን የሚያደርገው በእናት ፓስፖርት ስጠኝ እኔ ወቴንም አልፈልገውም ልጅ ሀገር ሰራ እሱ የሞት ካለበት ነው ነቀሰ ካለበት አጥፍቼው ጠፋለሁ ከዛ በኋላ የሚያስወግደኝ ግደለኝ መኖርም አልፈልግም ሀገሬ ግን ልጅቶ ማየት አልፈልግም ሀገሬ ስትዋረድ ማየት አልፈልግም አሁን ከውርደትም በላይ ውርደት ናት። ሀገር በጆሃር የተጫወት ናት። አይ ሀገር በቃ ጌሙ ናት። የጆሃር ጌሙ ናት። እንደዚህ ከላታርጉ መንገድ ዝጉ ምን አትበሉ ሽንት የታድጉ ምን አትበሉ ሆሆ ወይ ምንም ያቂ ይታል ያው ላይ ያድግ ወንኔ ጀግንነት አንበሳነት ይታለ ሸምበቆ እንደ ተሰ የተከምኮ እንጠና አመትና በ150 አመት ማግለ እናንተ ምትለቀው ሀገር ጎይ ተደፈረሽ ነው ወዲህ ነው ታመተን ያለው 38 የጠገበ ወጣት እንደ ያለ የጠገበ ወጣት ነው እኮ አገር ያመሳ ያለው 9 ወጣት ረበሽ ማለት እኮ ኢትዮጵያ ወጣት ሁሉ ረበሽ ማለት አይደለም
ስማ ፈንጩባት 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 ወይ አገር ኢትዮጵያ በኔትወርክ መጫወቻዎች ጣሊያን ያውላ ቦምባ ወርዶባት ምን የሚያረጋጋት ብጁ ስልሳ ሚጋባይት ብሎላ ኢንተርኔት አገር ትታረስ ወዲ ያለማን አላናደር እኔ በቃ ሁሉ ማስቀብኛ ከዚህ በኋላ ነው ያ ድምፅ ደጋፊ ማለት መሆን የሚችል አይመስለኝም። ካቱን ምንም ይሄ ብዬ ለሱ ወገቤን ገትር የምትምልበትን ነገር እሱ እያጣው ነው። ማን ብዬ ስንገል ጥንካሬን ካላሳየኝ፣ ተስፋን ካላሳየኝ፣ ወኔውን ካላሳየኝ ምንድን ነው? አገር ማለት እኮ ግን እንትን ብቻ አለ፣ ብሔር ብቻ አለ። አገር ማለት ህዝብ ነው። አገር ማለት ስርዓት ነው፣ ዲሞክራሲ ነው። ስለዚህ የማንም ካልት መጀመ ፈንጫ መሆን አንፈልገው። ስርዓት ባለው መልኩ ምራ። ማችን ከሆነ ውረድ ነው ወይ እኛ ነክሳለ ወይ እነሱ ነክሳለ እንጂ የጀዋር መጫወቻ መሆን አንችልም። ምን ስታቀጥ ነው አናናናና ያለ ነገር ቢማ ምን ሲያ ከተፋ ያስ ጀምር። እግዚአብሔር ይመስገን ፈጣሪ አገራችን ባርኳታል። የማንም እንትን መሆናችን ቢሆንም ለአንድ ቀን ቢሆን ስለምንድን ነው የሀገር ስጋት ውስጥ የሚገባው? ለምንድን ነው ህዝባችን በስጋት የሚያድረው? ለምን ስንት አቅመ ደካማ 280 ብር ተሳፍሮ አውቶቡስ መንገድ ተዘግቶበት በማያውቀው ሀገር አስፋልት ላይ የተኛ ነው እንዳለው? ለምን ይሄ ማለት ህዝባዊነት? ይሄ ነው ህዝብ ማለት? 260 ብር ይዞ ተሳፍሮ ምሳውን መብላት ያልቻለ ሰው ሶስት ቀን ያዋቀ መንገድ አይደል? ይሄ ነው መንግስት ማለት? የታወቀን እንጂ ወታች ይሆንን የሚያድግ ማድረግ የምትችለውን ነገር አድርግ። ማድረግ የማትችል ከሆነ ግን ዞር በለን። ወይ እኛ እንሞታለን ወይ ሰላም እንኖራለን።